በወቅታዊ የሀገሪቱ ሁኔታ ዙሪያ ውይይት ያካሄዱ የአዲስ አበባ የሀይማኖት ተቋማት ጉባኤ አባላት ሀገሪቱ የገባችበትን የህልውና ዘመቻ በድል እንድታጠናቅቅ የበኩላቸውን አስተዋጽኦ እንደሚያበረክቱ ተናግረዋል። ሀገሬ ጉዳይ በተለይ በወቅታዊ ሁኔታ ላይ ምንድን ነው ሰራው የምንለው የሚለውን ነገር ዞር ብለን ማየት ይጠበቅብናል። ምናልባት እንደኔ ያለው ጦር ሜዳ ሄዶ መዋጋት ቢቸግረውም ግን አይቸግረውም። ለሚዋጋው ሰው ስንቅ ማቀበል ይሆናል፣ የሚዋጋም ሰው ማስተናበር ይሆናል። ወላ የፈለገው ነገር ይሁን እኛም መዝመት ይኖርብናል፣ አይደለም ሌላው ሰው ማለት ነው። እንደ ቤተ እምነት የሚጠበቅብን መጸለይ ነው። እንደ ቤተ እምነት የሚጠበቅብን የተጎዳውን መርዳት ነው። እንደ ቤተ እምነት የሚጠበቅብንን አባቶቻችን አስቀድሞ ሲያደርጉት የነበረው ሀገር ስትኖር መጸለይ ይኖራል፣ ሀገር ስትኖር መስበክ ይኖራል፣ ሀገር ስትኖር ማስተባበር ይኖራል። ሀገር ከሌለ ግን ምንም ሊኖር አይችልም። በጦርነቱ ሳቢያ የተፈናቀሉ ወገኖችን ለመርዳት ምዕመናንን በማስተባበር እንደሚሰሩም ጭምር ነው ተሳታፊዎቹ የተናገሩት። ቤተ እምነቶች ወቅታዊውን ሁኔታ ተገን በማድረግ የሚፈጸሙ ሕገወጥ ተግባራትን በመከላከል ረገድ የበኩላቸውን ድርሻ እንዲወጡ የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ ጠይቀዋል። ይህንን አጋጣሚን መጠቀም የሚፈልጉ ኃይሎች አሉ። ጠቅላላ የወቅቱን ሁኔታ ግርግር ምናምን እሱን እንደ አንድ ትልቅ ኦፖርቹኒቲ ወስደው ይሄንን ለመጠቀም የሚፈልጉ ኃይሎች አሉ። ለምሳሌ ምን አይተናል? ህገወጥ ግንባታዎች የመስፋፋት ምልክቶች አሉ አዲስ አበባ ላይ። ይሄ በፍጹም ሊሆን አይገባም። አንዳንድ ቦታ ላይ በእምነት ተቋማት ስምም ጭምር የመሬት ወረራ ለማካሄድ የሚፈልጉ ቡድኖች አሉ። ይሄ በፍጹም መፍቀድ አለብንም፣ ትክክል አይደለም። ቤተ እምነቶች ለሀገር ከመጸለይ ጎን ለጎን በሁለንተናዊ መስኩ ከከተማ አስተዳደሩ ጎን በመሰለፍ ኃላፊነታቸውን እንዲወጡም ጠይቀዋል። ይሄ የሰብአዊ ድጋፍ በከተማችን ልማት፣ በኢኮኖሚያዊ በማህበራዊ ልማቶች ከዚህም በፊትም የሀይማኖት ተቋማት በግልም እንደ ተቋምም ሲያግዙ ቆይቷል። አሁንም በልማታችን ላይ ጦርነቱ የኢኮኖሚም ጭምር ስለሆነ በመተጋገዝም ለተፈናቀሉትም ሰብአዊ ድጋፍን ከማድረግም እሱ ላይም ብንሰራ ጥሩ ነው የምለው። ቤተ እምነቶቹ በከተማዋ የሚታዩ የኢኮኖሚ አሻጥሮችን በመከላከልና ከጦርነቱ ጋር ተያይዞ ሊያጋጥም የሚችል ጉዳትን ለመቀነስ 24 ሰዓት የመስራት ባህልን ሊያስተምሩ እንደሚገባ የተናገሩት ደግሞ የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝ ናቸው። አሁን እንደ በፊቱ 8 ሰዓት ሰርተን ወደ ቤት የምንሄድበት ጊዜ ላይ አይደለንም። የአጓን ህግ ስምምነት እያፈረሱ እንደሆነ ታውቃላችሁ። ብዙ ነገሮቻችንን ለማበላሸት ኢኮኖሚያችንን ለማዳሸቅ እና እጅ እንድንሰጥ ለማድረግ እየተሰራ ነው ያለው። ለዚህ የሃይማኖት አባቶች የኛ ትልቁ ሚና ማስተማር አይደል? መጸለይ፣ ማስተማር፣ ማብቃት፣ ሰው እንዲሰራ ማድረግ፣ የሥራ ባህላችንን እንድንቀይር ማድረግ፣ ሌት ተቀን መስራት፣ ሰዎች በስራ ላይ እንዲሰማሩ፣ በርትተው እንዲሰሩ፣ ታማኝ እንዲሆኑ፣ ከስርቆት ነፃ የሆነ ስራ እንዲሰሩ ማበረታታት፣ ማስተማር ከኛ ይጠበቃል። ስለዚህ የመጣውን የኢኮኖሚን አሻጥርና ኢኮኖሚው ከኢኮኖሚው ጋር ተያይዞ የሚመጣውን ሳቦታጅ ለመከላከል ትውልዱ ተነስቶ 24 ሰዓት እንዲሰራ እኛም እንድንሰራ አጥብቀን ማስተማር መቻል አለብን። የውይይቱ ተሳታፊዎች ባለ 12 ነጥብ የአቋም መግለጫ በማውጣት ውይይታቸውን አጠናቀዋል።